ይህ ዶች ቬለ ነው። ዶች ቬለ ከመሃል አውሮፓ በየለቱ የሚያስተራጨውን ዝግጅት ማሰማት ይጀምራል። ጤና ይስጥልኝ አድማጮች እንደምን አመሻችሁ። ይህ የለተሰኞ መስከረም 28 2005 ዓ.ም ተምረት የአንድ ሰዓት ዝግጅታችን ነው። ከቀዳሚው የዓለም ዜና በኋላ ዜና መጽሔትና የለተሰኞ ሁለት ሳምንታዊ ዝግጅቶች ማህደረ ዜናና ስፖርት ይቀርባሉ። ወደ ሳምንታዊው ዝግጅት ስናልፍ ቀዳሚው ማህደረ ዜና ነው። ከቀናት በፊት በሶሪያና ቱርክ ድንበር ላይ የጀመረው ግጭት ዛሬም ቀጥሎ ነው ያለው። አንድ አመት ተኩል ካለፈው የሶሪያ አመጽ በኋላ የሶሪያና ቱርክ ፍጥጫ ይበልጥ ቢባባስም የሶሪያና የቱርክ ያልሰመረ ግንኙነት ከጀመረ ግን ቆይቷል። የጅዳ ዘጋቢያችን ነብዩ ሲራክ የሁለቱን ጎረቤት ሀገሮች ግንኙነት መለስ ብሎ ያስቃኝናል። መልካም ቆይታ። ማህደረ ዜና 19ኛው ሩል ሊደፍን ጥቂት ቀናት በቀረው የሶሪያ መጽና ሁከት የሶሪያ መንግስት ከጎረቤት ሀገራት ጋር የሰመረ ግንኙነት አለመፍጠሩ ይተከሳል። በተለይም ካሳለፍነው ሰኔ ወር አንስቶ ሶሪያ ከጎረቤት ቱርክ ጋር የጀመረችው ፍጥጫ አካባቢውን ሳይቀር ስጋት ላይ የጣለ መሆኑ የሚካድ አይደለም። የዛሬው ማህደረ ዜና ቅኝታችን የቀደመውን ታሪክ በጨረፍታ እዚህ ያደረሰውን የሶሪያና የቱርክ ያልሰመረ ግንኙነት መንገድ ላንዳፍታ መቃኘት መነሻና መድረሻችን ይሆናል። የአረብ ቁንጮ ስልጣኔ ታሪክ ባለቤት ቀዳሚ ረድፈኛው ነችው አረባዊቷ ሀገር ሶሪያ። የዘመናዊ ስነ ጽሁፍ የቀደምት ሆሄያት ቅመራ የረቂቅ ስነ ህንጻ ውስብስብ ጥበብ ባለቤት ስለመሆኗ የታሪክ መዛግብትና አረባውያን የታሪክ ተመራማሪዎች ይናገራሉ። ሶሪያ በረጅም ዘመን ታሪኳ በሮማው ባዛንታይንና በኦቶማን ቱርክ ስርወ መንግስታት ከክርስቶስ ልደት በፊትና በኋላ እስከ አንደኛው ዓለም ጦርነት በደረሰ ረጅም ዓመታት በቅኝ ግዛትነት አስተዳድረዋታል። ከዚያም ወዲህ እንደ ጎርጎሮሳውያን ዘመን አቆጣጠር ከ1922 እስከ 1946 ፈረንሳይ ሶሪያን ከ30 ዓመታት ላላነሰ በሞግዚትነት ስም በቀኝ አገዛዝ ስር መርታታለች። ሶሪያን በቀደም ስሟ ሻም እያሉ የሚያንቆልጳጵሷትና የሚጠሯት አረባውያን የታሪክ ተመራማሪዎች ስለ ሶሪያ ስልጣኔ ተናግረውላት አይጠግቡም። በምዕራብ እስያና በሜዲትራኒያን ባህር ሊባኖስ፣ በሰሜን ቱርክ፣ በምስራቅ ኢራቅ፣ በደቡብ ዮርዳኖስና በሰሜን ምዕራብ በጎላን ተራሮች በኩል እስራኤልን በኩታ ገጠምትነት የሚያዋስኗት ሶሪያ በማህፀኗ ያቀፈቻቸው የታሪክ አሻራዎች የትናንቱን ማንነቷን ቁልጭ አድርገው የሚያሳዩ ቀዳሚ ምስክሮች ናቸው። ይህ ቀደም ታሪክ መዘከሪያ ክብሯ ዛሬ 21 ሚሊዮን ይደርሳል ተብሎ የሚገመተው ህዝቧ ብቻ ሳይሆን ለመላው አረብ ሀገራት ቀደም ስልጣኔ ኩራት እንደሆነች ዘመን ለመሻገሯ ገሃድ የሚታይ እውነት ነው። ሶሪያ የ5000 ዘመን ካስቆጠረችው የጥንታዊው ስልጣኔ መናኸሪያዋ ደማስቆስ ከአሊፖ፣ ከሐማስ፣ ከሆምስ፣ ከአርሊብ እስከ አንታኪያ በጥንታዊ ከተሞቿ ከርሰ ምድሮች የታጨቁት የእስልምናና የክርስትና ታሪክ ቅርስ አሻራዎች ያኔውን የሻሞችን ትንግርት እውቀትና ስልጣኔ ፍንትው አድርገው ያሳያሉ። ጥንታዊው የሻም ግዛት የዛሬዋ ሶሪያ 95 እጅ በሚሆኑ አረቦች የተዋቀረች ሲሆን የኩርድ፣ የቱርክና የአርሜኒያን ህዝቦችም ይገኙባታል። በሶሪያና በቱርክ የተቀሰቀሰው አለመግባባት የተጀመረው እንደ ጎርጎሮሳውያን ዘመን አቆጣጠር ከ1946 ሶሪያ ከፈረንሳይ ነጻ ከመውጣቱ አስቀድሞ በድንበር ከተማዋ የሃታይ ግዛት ይገባኛል ጥያቄ እንደሆነ የታሪክ መዛግብት ያስረዳሉ። ውዝግቡን ለመፍታት ይቻል ዘንድ እንደ ጎርጎሮሳውያን ዘመን አቆጣጠር በ1938 ሊግ ኦፍ ኔሽን በወቅቱ ሶሪያን ታስተዳድራት ለነበረችው ለፈረንሳይ በሰጠው ስልጣን አማካኝነት የድንበር ከተማዋን የወደፊት ዕጣ ለመለየት በተደረገው የህዝበ ውሳኔ ፍትሐዊ አለመሆኑ በሶሪያ በኩል ሲነሳ ግዛቷ በህገ ወጥ መንገድ ወደ ቱርክ መቀላቀሉን የምዕራባውያን ሴራ ውጤት ነው በማለት ሶሪያ ነቀፌታዋን ስታሰማ፣ በተለይም የቱርክ ሰራዊት በፈረንሳይ ፍቃድና ድጋፍ የሜዲትራኒያን ድንበር ከተማ ግዛቷ በነበረችው በሃታይ ግዛት የሚገኙ ሶሪያውያን ያለው የሙስሊም ተከታዮችንና የአርሜኒያ ዝርያዎችን ከሀገር ማባረር ውጥረቱንም እንዳባባሰው የታሪክ መዛግብት ያስረዳሉ። የሃታይ ግዛት ከቱርክ ጋር መዋሃዱ ፍጥጫውን ሲያከረው
በሶሪያ እና በቱርክ ድንበር ከተሞች በደቡብ ምስራቅ አንቶኒያ የውሃ ግድብ ግንባታ በመጀመሩ በሁለቱ ጎረቤት ሀገራት መካከል የውሃ አጠቃቀም ሌላ ችግር ፈጠረ። ይህ አንቶኒያ የውሃ ግድብ የኤፍራጥስና የጤግሮስ ወንዞች ውሃ አጠቃቀም ሶሪያ እና ቱርክን ሆድና ጀርባ አደረጋቸው። እንደ ጎርጎሮሳውያን ዘመን አቆጣጠር በ1946 ሶሪያ ከፈረንሳይ ሞግዚት አስተዳደር ነጻ በወጣች ማግስትም ከተደጋጋሚ የስልጣን ሽኩቻ በኋላ የስልጣን ወንበሩን የተቆናጠጠው የባዝ ፓርቲ የሶቪየት ህብረትን ድጋፍ በማግኘት የሶሻሊስትን ሪዮት ተከትሎ ሶሪያን መምራት ሲጀምር የቱርክና የሶሪያ ግንኙነት ከመሻሻል ይልቅ መጎሻሽ የሚበዛበት ፍጥጫ ሆነ። በቀጣይ ዓመታት ፕሬዚዳንት ሀፊድ አልአሳድ ሶሪያን መራሄ ስልጣን ሲረከቡም እንደ ቀዳሚ የባዝ ፓርቲ አምባገነን ጓደኞቻቸው ከቱርክ ጋር የነበረውን ግንኙነት ከማለሳለስ ይልቅ አከረሩት። ከእንቅርት ላይ ጆሮ ደግፍ እንዲሉ የቀድሞ ግዛታቸውን ኒሃቲያ ወደ ቱርክ መጠቃለል ቂም በመያዝ በአሸባሪነት የተፈረጀውን ፒኬኬ ተብሎ የሚታወቀው ለኩርዲስታን ሰራተኞች ፓርቲ እውቅና ከመስጠት አልፎ የቱርክ መንግስትን ለመጣል የሚንቀሳቀሰውን ይህን አማጽያን ቡድን የማስታጠቅ የማሰልጠንና የስንቅና ትጥቅ ድጋፍ ማድረግ መጀመራቸው ችግሩን አገዘፈው። በዚህ ሁኔታ ድንበር ቁርቁሱና የውሃ አጠቃቀሙ በዲፕሎማሲያዊ ውግዘት ታጅቦ እንደ ጎርጎሮሳውያን ዘመን አቆጣጠር ከ1998 ዓ.ም ፍጥጫው ቢቀጥልም በሁለቱ ሀገራት መካከል በተደረጉ እልህ አስጨራሽ ድርድሮች ሶሪያና ቱርክ ስምምነት ላይ የመድረሳቸው ዜና ተሰማ። ስምምነቱን ተከትሎ ሶሪያ የኩርዲስታን ሰራተኞች ፓርቲ ማስታጠቅና ድጋፍ መስጠቷን ለማቆም ቃል ገባች። የገባቸውን ቃል ለማስረገጥም የኩርድ ነጻ አውጪ መሪ አብዱላህ ኦጀላንን ከሀገሩ አባረረች። ይህ እርምጃን በቱርክና በሶሪያ መካከል የነበረውን ግንኙነት እንዲሻሻል ሲረዳ፣ ለረዥም ጊዜ ተቋርጦ የነበረው ዲፕሎማሲያዊ ግንኙነት መሻሻል ጀመረ። ቱርክ በደማስቆና በአሊፖ፣ ሶሪያ በአንካራና በእስታንቡል ዲፕሎማቶቻቸውንም አስቀመጡ። ስምምነቶችን ተከትሎም በቀጣይ ዓመታት በሁለቱ ሀገራት መካከል በፖለቲካው በኢኮኖሚና በባህል ያላቸውን ትስስር መልሰው ከማጠናከር አልፎ የጦር ልምምድ ከማድረግ የደረሰ ግንኙነት እንዲመሰረቱም ምክንያት ሆነ። ይህ ብቻ አይደለም። እንደ ጎርጎሮሳውያን ዘመን አቆጣጠር በ1967 በአረቦችና በእስራኤል የተደረገውን የስድስቱን ቀን ጦርነት ተከትሎ ሶሪያ በእስራኤል የተነጠቀቻቸውን ውሃ ገብ ለምለም የጎላን ተራሮችን ለማስመለስ የተደረገው ድርድር ባይሰምርም ቱርክ ከመጋረጃ ጀርባና በአደባባይ የአደራዳሪነቱን ቦታ ይዛ የተጓዘችበት መንገድ በሀገራቱ መካከል እያደገ ለመጣው መልካም ግንኙነት በምሳሌነት ይጠቀሳል። ባሳለፍነው ዓመት በሶሪያ የተቀሰቀሰው ህዝባዊ ዓመት በሶሪያና በቱርክ መካከል የሰመረውን ግንኙነት መልሶ ይበላሽ ዘንድ ምክንያት ሲሆን፣ ውከቱ ገና ሲጀምር በሰላማዊ መንገድ ለመፍታት ቱርክ ያላሰለሰ ጥረት እንዳደረገችም ይጠቀሳል። ቱርክ መልካም ጅምር ግንኙነቱን መከታ በማድረግ ያደረገችው ያላሰለሰ ጥረትም የሶሪያ መንግስት ለሰላም ድርድሩ ባሳየውን ቢተኝነት ተቀለበሰ። يا حرية فينك فينك يا حرية فينك فينك حكم العسكر بيننا وبينك حكم العسكر بيننا وبينك. ተደጋጋሚ ጥረቶች የከሸፈባት ቱርክ ተቃውሞዋን በመግለጽ ኤምባሲዋን ከደማስቆ ከማስወጣት ጎን ለጎን የፕሬዚዳንት በሻር አልአሳድ መንግስት የህዝቡን ድምጽ በማክበር ስልጣን ይለቅ ዘንድ ጥያቄ በማቅረብ ለተቃዋሚዎች ከለላ መስጠቷ ግንኙነታቸውን ወደ ለየለት ፍጥጫ አሸጋገረው። የሶሪያና የቱርክ ግንኙነትም እንደገና ከድጡ ወደ ማጡ ተዘፈቀ። ባሳለፍነው የሰኔ ወር መጨረሻ የሶሪያ ኃይሎች የቱርክን አየር ኃይል ቃኝ ሚግ 21 ፋንቶን የጦር ጀት ከዓለም አቀፉ የአየር ክልል ላይ ተኩሶ መጣላቸው የቱርክን መንግስት ያስቆጣ፣ ይህ መሰሉ ተቀባይነት የሌለውን የሶሪያን እርምጃ ለመከላከል ቱርክ አስፈላጊውን ሁሉ አማራጭ እንደምትወስድና የሶሪያን ወረራ ለመከላከል አቅሙና ብቃቱ እንዳላቸው የቱርክ የውጭ ጉዳይ ሚኒስትር አህመድ ዳቦቶሎ ጠንከር ያለ ማስጠንቀቂያ በሰጡበት ንግግራቸው እንዲህ ብለዋል። ቱርክ የኔቶ አባል እንደመሆኗ ድንበራችን የጋራ ድንበር ነው። ይህንን የጋራ ድንበር በመከላከሉ ረገድ በኔቶ በኩል ስምምነት የተደረሰበት ቢሆንም ዓለም አቀፍ ሕግጋትን መሰረት ባደረገ መንገድ መመራትን እንሻለን። ሉዓላዊ ድንበራችን ለማስከበር ለጥቃቱ ምላሽ የማንሰጥበት ምክንያት የለም። ይህ እንዴትና መቼ ይሆናል ለሚለው የራሳችን ስራ ነው የሚሆነው። ማንኛውም የቱርክ ድንበር የሚዳፈር እንቅስቃሴ ተቀባይነት የሌለው ወረራ በመሆኑ ለዚህ ወረራ ምላሽ ለመስጠት አቅምና ብቃቱ አለን። በዚህ ሁኔታ የቀጠለው የሶሪያና የቱርክ ፍጥጫ ወደ ለየለት ግጭት ያመራል ተብሎ ቢፈራም ሶሪያዊ የቀድሞ ዲፕሎማት በሳም ኢማዲን ሁለቱ ሀገራት ወደ ለየለት ጦርነት የማይሸጋገሩበት ዋናው ምክንያት ፕሬዚዳንት በሻር አልአሳድ ትንኮሳውን ቢቀጥሉበት የቱርክን የኃይል ሚዛን ተከትሎ ሊደርስባቸው የሚችለውን ውድቀት ጠንቅቀው ስለሚያውቁት እንደሆነ ያስረዳሉ። እውነቱን ለመናገር የሶሪያ መንግስት ከቱርክ ጋር ጦርነት ለመክፈት የማይፈልግበት ዋነኛ ምክንያት
انقوان استرك اوالي هنا چبتي نيتو هايل تج امرو يسوريا طور يهايل ميزان كترقار تسودادل تورناتو بكفت يسوريا طور يقوى قوامون دمائشل البرزيدانت بشار الاساد منغس عسان مرويو يسوريا منغس بوست دور مجاي يسورك مراهي منغسنا يالماك افو مهابرة سبكو التاسيبرد بسالفنو سامنت مجمرا بطرق دووية مسراق دنبر يسوريا سراويس بسيستنو بالي مورتار تكات عند الناس الناس صوت أنا تنجمرو لما استركابيان يا عند بيت سبق الدية سبب مهنو يترك الناس وريان في تجا أجاق موتال بسوريا سراوي تتكات تاوني هنن تكات تكتلو يترك تكلاي ميستر تايب يوردوغان أغراز اللروني سوريا انتواج اي نتن كوسال لما ملس هغرات شوزق الجندونج يماستن كاك عملك تاستل الفوال بقول دولة يمكّرت تبادرت منغست درجت نتونا نراويام البرزيدنت بشار الأسد منغست بترك دمبرفتس منطقات أطبق أوغزوتال. يا أمريكا منغست قديم بتصنيع أوغزوسيون يوجد قديم مينستر وزير هيلاري كلينتون بسوريا منغست يتوسّد على لون أساس تغيير مجازي جلسو عندي بلوال. الجيك بيت أمارة جنيا هنيتان كلهم هلا في نتيجة مجتمع شواغرات بهبرت بممكن كأساري وستاني لاي بمرس يبرزدانت أساد أجزاز يطور ما قوم سن من نتون عندي قبل مرة تقبين يبن دين دالة جيجيس بتك أسد كسب باتشو يترك الناس سوريا دنبروش يترك سراويت كبار مساري وچنا كفتنيا كتري على سراويت مازمت سيزقف بدنبرا كاوين اسكتنانت بستيا قدامي درس አራት ያለ መጠነኛ ግጭቶች መከስከሳቸው የተቆሙት የሮይተርና የቢቢሲ ዘገባዎች በተደረጉት ጥቃቶች የሲሆት ስለመጥፋቱ ያሉት ነገር የለም ይሄ ቱርክና የሶሪያ ፍጥጫ መጠነ ተቆም ተቆጥቦ ዝምታ መምረጡ ሲሆን ፕሬዝዳንት በሻር አላሳድ እንደፈለጉ የሚሆኑበት ምቹ ሁኔታ ስለተፈጠረላቸው ብቻ ነው ከተሞች በከባድ መሳሪያ በአየርና በምድር ሲፈራርሱና ንጹሃን ሲቆስሉ ሲገደሉና ሲሰደዱ ከንፈር ከመምጠጥና የውግዘት ዲስኩር ከማሰማት ባለፈ በህብረት እርምጃ ባለመውሰዳቸው የንጹሃን ዜጎች ደም ከመፍሰስ ሊያስቆሙት አልቻሉ። ራሻ፣ ቻይና እና ኢራን በአንድ ወገን ለሶሪያ መንግስት ድጋፍ ሲያደርጉ አሜሪካ ምዕራባውያን የባህረ ሰላጤና የአረብ ሊግ ሀገራት በሌላ ወገን በሶሪያ ያለውን ሁከት ለማብረድ የሶሪያ መንግስት ስልጣኑ እንዲለቅ በመወትወት ላይ ናቸው። በተባበሩት መንግስታት መካከል አንድነት ጠፍቶ በሶሪያ ጉዳይ መፍትሄ ማምጣት ባይቻልም በንጹሃን ላይ እየደረሰ ያለው መከራ ከምንጊዜውም በላይ እየከፋ ሄዷል። በሶሪያ ሁከት ወደ 26000 የሚጠጉ ንጹሃን እንዳለቁ በሚነገርበት በዚህ ሰዓትም ዓለም አቀፍ ህብረተሰብ ጎራ ለይቶ በፖለቲካ ፍልሚያ ጊዜ ማጥፋቱ ብዙዎቹን ያሳዘነ እንደሆነ የመገናኛ ብዙሃን ዘገባዎች ያስረዳሉ። ለጀርመን ድምጽ ራዲዮ ነብዩ ሲራክ ከሳውዲ አረቢያ። ይህ ዶቼ ቬለ